እንዴት ናቸው? ዛሬ የምናየው እንግዲህ ከባለፈው ቀጣይ ነው። የኤክስፓንሽን ላይ ነን። የሊኩዊድ ኤክስፓንሽን፣ ሶሊድ ኤክስፓንሽን እና ኤሪያ ኤክስፓንሽን እንደ ቮሊዩም ኤክስፓንሽን ማለት ነው። ስለ ሊኒየር ኤክስፓንሽን አይተናል። ኤሪያ ኤክስፓንሽን እና የቮሊዩም ኤክስፓንሽን አይተናል። በዚህ ሁሉ ውስጥ እንግዲህ የዚህኛው የአንዩዥዋል ቢሄቪየር ኦፍ ዋተር ዛሬ እስቲ የኛውን ምንድነው ውሃ ለየት የሚያደርገው? እንግዲህ እንደምናውቀው የዴንሲቲ ማለት ምንድነው? ማስ ኦቨር ቮሊዩም መሆኑን እናውቃለን። ስለዚህ ዴንሲቲው ቮሊዩም ዴንሲቲ የሚጨምረው ሃይ የሚሆነው ይሄኛው ሎው ሲሆን ነው። ስለዚህ ቮሊዩሙ እየቀነሰ ሲሄድ ዴንሲቲው እየጨመረ ነው የሚሄደው ማለት ነው። ስለዚህ አንድ ሊኩዊድ እየቀዘቀዘ ሲሄድ ሞር ሞሌኪውሎቹ ስለሚቀራረቡ የሚይዘው ቦታ ትንሽ ነው። በዛ ሰዓት ምንድነው የሚሆነው ማለት ነው? ቮሊዩም ይቀንስና ዴንሲቲው ሃይ ይሆናል ማለት ነው። ስለዚህ ሊኩዊድ እየቀዘቀዘ ሲሄድ ሶሊድ ይሆንና ሶሊድ ደግሞ ምንድነው የሚኖረው ማለት ነው? ከዛ አንድ ተመሳሳይ የሆነ ነገር ሲሆን ነው ይሄ የሚሆነው። በዛ ሰዓት እንግዲህ ሶሊድ ወደ ሶሊድ ሲቀየር ምንድነው የሚሆነው? ቮሊዩሙ ይቀንሳል። ከዛ ዴንሲቲው ከፍ እያለ ነው የሚሄደው ማለት ነው። ስለዚህ ዴንሲቲው የሚጨምረው ወይ ደግሞ የሚቀንሰው ሎው የሚሆነው ደግሞ ምን ሲሆን ነው? ቮሊዩሙ እየጨመረ ሲሄድ ማለት ነው። ሃይ ቮሊዩም ሲሆን ምንድነው የሚያገኘው? ዴንሲቲው እየቀነሰ ነው የሚሄደው። እንግዲህ ከነዚህ አንፃር ስናይ ውሃ ከነዚህ የተለየ ነው። ውሃ የተለየ የሚያደርገው ምንድነው የምለውን ነገር የተለየ ባህሪ ነው ያለው። እንግዲህ ከዚህ ግራፍ ላይ እንደምናየው ውሃ ከፍተኛ እፍጋት ወይ ደግሞ ዴንሲቲ ያለው ከ4 ዲግሪ ሴልሺየስ በታች ነው። ከዚህ ከ4 በታች ምንድነው የሚኖረው ማለት ነው? ከፍተኛ ዴንሲቲ ነው የሚኖረው። ለምሳሌ አሁን ከዚህ ጋር ከ0 እስከዚህ ማለት ወደዚህ ጋር እየጨመረ ሲሄድ ምንድነው ዴንሲቲው እየወረደ ነው የሚሄደው ማለት ነው። እንግዲህ ውሃው ከ10 ዲግሪ ሴልሺየስ በታች እየቀዘቀዘ ሲሄድ ያው እንደምናስበው ይሆናል። ነገር ግን ዴንሲቲ እየጨመረ የሚሄደው ማለት ዴንሲቲ ጨመረ የምንለው ኢነርጂ ሉዝ እያደረገ ሲሄድ ነው። ያ ኢነርጂ ሉዝ እያደረገ ኢነርጂ ሉዝ ማለት ቴምፕሬቸሩ ቀነሰ ማለት ነው። በሌላ መልኩ ቴምፕሬቸር ቀነሰ ማለት ስፒዳቸው ወይ ደግሞ ኪኔቲክ ኢነርጂው እየቀነሰ ሄደ ማለት ነው። በዛ ሰዓት ዴንሲቲው ምንድነው ማለት ነው? እየጨመረ ነው የሚሄደው ማለት ነው። ልክ ከ4 ዲግሪ ሴልሺየስ በታች ሲደርስ ዴንሲቲው እየቀነሰ ይሄዳል። ልክ ከዚህ በታች ሲሆን ምንድነው የሚሆነው? እየቀነሰ ይሄዳል ማለት ነው። ነገር ግን እንደምናየው ዴንሲቲ እየቀነሰ የሚሄደው የውሃው ሞሌኪውል ምንድነው እየሆነ ያለው ማለት ነው? የሚራራቁት ከ8 ዲግሪ ሴልሺየስ በላይ በምንድነው? በ2 ዲግሪ ሴልሺየስ። አሁን ለምሳሌ የ8ን ብናይ እዚህ አካባቢ ነው የዴንሲቲው፣ የ2ን ደግሞ ስናይ እዚህ ጋር ነው ማለት ነው። ስለዚህ ዴንሲቲው ሃይ የሚሆነው ሎው ቴምፕሬቸር፣ እዚህ ጋር ግን ሃይ ቴምፕሬቸር። በዚህ ሰዓት ምንድነው ማለት ነው? እዚህ ጋር እየቀዘቀዘ ነው ያለው ማለት ነው። ነገር ግን እንዴት ነው የሚሆነው? ውሃ እንግዲህ ብናውቀው የተፈጠረው ከ2 ሃይድሮጅን እና ከ1 ኦክሲጅን ነው። ለዚህ ፎርሙላው የኬሚካል ፎርሙላው ይሄ ነው። ይሄ ማለት እንግዲህ ከከፍተኛ የሞሌኩላር መጠን የተነሳ የውሃው ቦይሊንግ ፖይንቱም ራሱ ከፍተኛ ነው። የውሃ ቦይሊንግ ፖይንት ከፍ ያለው ለምንድነው ብለን ስናስብ በመሃሉ ያለው የሞሌኩላር ፎርሱ ከፍ ያለ ነው ማለት ነው። ስለዚህ ምክንያቱም ከፍ ያለው ኢንተርሞሌኩላር ፎርስ ወይ ደግሞ ሃይድሮጅን ቦንድ መሃሉ አለ። ለምሳሌ ኦክሲጅን እና ሃይድሮጅን መሃል ሃይድሮጅን ቦንድ ወይ ደግሞ ኢንተርሞሌኩላር ፎርስ ነው ያለው ማለት ነው። በኦክሲጅን እና በሃይድሮጅን መሃል ነው እዚህ ጋር የሚፈጠረው እና ውሃውን እያፈላ ነው መሄድ ማለት በመሃሉ ያለው እነዚህን ቦንድ እየሰበርን መሄድ ማለት ነው። ውሃውን እያፈላን ነው ማለት ቦንዶቹን እየሰበርን ነው ማለት ነው። በእርግጥ በውሃ ውስጥ የምናስተውለው ነገር እያንዳንዱ የውሃ ሞሌኪውል ከሌላኛው የውሃ ሞሌኪውል አንድ ሃይድሮጅን እየፈጠረ ይሄዳል። ሃይድሮጅን ቦንድ እየፈጠረ ነው የሚሄደው። ስለዚህ እናም የውሃው ቴምፕሬቸር ወደ 4 ዲግሪ ሴልሺየስ ወደዚህ ጋር እየቀረበ ሲሄድ ሞሌኩላሩ እየቀዘቀዘ ነው ማለት ነው። ወይ ደግሞ እየተቀራረቡ ነው ያሉት ማለት ነው። እናም ሃይድሮጅኖቹ ምንድነው የሚሆኑት ማለት ነው? የሃይድሮጅን ቦንዱ ይፈጠራል ማለት ነው። እዚህ አካባቢ ከፍተኛ ሃይድሮጅን ቦንድ ይፈጠርና
ምንድነው ወደ መረጋጋቱ ይመጣሉ እናም የላታይስ ስትራክቸራቸውን ለምሳሌ ስናይ እዚህ ጋር ለምሳሌ የ10 ዲግሪ ሴልሺየስ ላይ ልክ እዚህ ጋር ምንድነው ቴምፕሬቸሮቹ ሞሌኪውሎቹ ሙቭ ያደርጋሉ ነገር ግን 0 ዲግሪ ሴልሺየስ ላይ ላታይስ ስትራክቸሩን ስናይ ይሄን ይመስላል ማለት ነው ሞር ስቴብል እየሆነ ነው የሚሄደው ማለት ነው እናም የውሃ ባህሪ ከዛ የተነሳ ከሌሎቹ የተለየ ነው የሚሆነው ማለት ነው የተለየ ነው የሚሆነው እንግዲህ ይሄን ነገር ካልን ቀጥታ ወዴት ነው የምንሄደው ወደ ኳንቲቲ ኦፍ ሂት ስፔሲፊክ ሂት ካፓሲቲ እና ሂት ካፓሲቲ የሚሉትን ደግሞ እናያለን እንግዲህ ያንን ለማየት ምንድነው ማድረግ ያለብን ኳንቲቲ ኦፍ ሂት ለዚህ እዚህ ጋር ምንድነው ማለት ያለብን ጁል let's say ከጁል ልነሳ ጁል እና ካሎሪ የሂት ኤነርጂ ዩኒቶች ናቸው እኛ የምናውቀው ምንድነው አንድ ካሎሪ 4.2 ጁል ነው አንድ ካሎሪ ይሄን ያህል ነው the amount of heat energy the amount of heat energy required to heat a substance depends on ለዚህ amount of heat to depend የሚሆነው ሶስት ነገሮች ላይ ዲፔንድ ይሆናል the amount of heat energy required to heating a substance depends on አንደኛው ዲፔንድ የሚሆነው substance being heated አንደኛው ይሄ ነው substance being heated መሆን አለበት ልክ heated መደረግ አለበት ሁለተኛው the mass of the substance አንደኛው ወሳኝ ይሄኛው ነው ሶስተኛው the temperature required እነዚህ ወሳኞች ናቸው ስለዚህ the heated energy required to raise the temperature of 1 Kelvin or 1 kilogram of a given substance is 1 Kelvin ለዚህ ይሄ ምንድነው እዚህ ጋር የምናየው specific heat capacity ማለት ነው ስለዚህ specific heat capacity የሚነግረን ምንድነው C ማለት ነው is the raise of 1 kilogram of substance by 1 Kelvin ማለት ነው ቴምፕሬቸሩ ስፔሲፊካሊ ይታወቃል ማለት ነው ስፔሲፊክ ሂት ካፓሲቲ ስንል የማሱ የሳብስታንሱ መጠን ይታወቃል 1 ኪሎግራም ነው ያንን በምን ማንሳት ነው በ1 ኪሎግራም በ1 ኬልቪን ሬዝ ማድረግ ስፔሲፊክ ሂት ካፓሲቲ ይባላል ሂት ካፓሲቲ ግን ከዚህ የተለየ ነው ሂት ካፓሲቲ is raising the temperature of a substance by 1 Kelvin ነው ምንድነው ማለት ነው ማሱን አናቀውም ወይ ደግሞ ምን ያህል እንደሆነ አናቀውም ማለት ነው ይሄ እንግዲህ ስፔሲፊክ ሂት ካፓሲቲ እና ሂት ካፓሲቲ ልዩነታቸው እነዚህ ናቸው ማለት ነው ስለዚህ ሂት ኒድድ Q is equals to ይሄ ሂት ኤነርጂ ነው ሂት ኤነርጂ needed to raise the temperature of substance Q is equals to mc change in temperature where C is specific heat capacity C is equals to Q over m change in temperature which is our SI unit ምንድነው ማለት ነው joule per kilogram degree celsius ማለት ነው kilogram degree celsius ወይ ደግሞ አንዳንዴ kilogram joule per kilogram kelvin ሊሆን ይችላል ማለት ነው SI unit then heat capacity ስንል ይሄኛው capital C ነው እቺኛው small c ናት then capital C is equals to the product of mass times specific heat capacity the heat capacity is simply the product of what the product of mass and specific heat capacity ማለት ነው ስለዚህ ከዚህ ላይ እንግዲህ SI ዩኒቱን ማግኘት እንችላለን ማለት ነው የሂት ካፓሲቲ SI ዩኒት ምን ሊሆን ነው ማለት ነው ጁል ፔር ኬልቪን ነው የሚሆነው ማለት ነው ጁል ፔር ኬልቪን የስፔሲፊክ the SI unit of heat capacity ነው ማለት ነው ኦኬ ይሄንን ካልን ቀጥታውን እንትኖቹን ማየት እንችላለን አንዳንድ ኤግዛምፕሎችን ከዚህ ጋር የተገናኘ ማለት ነው Okay, example 1.
find the specific heat capacity of number 1, find specific heat capacity of metal substance or if 36 kilocalorie of heat is needed to raise 4.5 kilogram of metal from 20 degrees Celsius to 42 degrees Celsius. Find the specific heat capacity of metal substance if 36 kilocalorie of heat is needed to raise. We do have mass is equals to here we do have mass 4.5 kilogram and amount of heat is 3.6 or 36 kilocalorie, which is equal to 0 calorie ማለት ነው ወደ ኪሎን ወደ ካሎሪ ሲንቀይረው ማለት ነው። change in temperature ምንድነው የሚሆነው 42 ሲቀነስ 20 is 22 degree Celsius. We are requested to calculate C. ለዚህ specific heat capacity ምንድነው የሚሆነው C is equals to Q over M change in temperature ማለት ነው change in temperature. This is 3600 divided by 4.5 times ይሄኛውን 4.5ን ወደ ግራም መቀየር እንችላለን። ለምሳሌ ማሱን ወደ ግራም ብንቀይረው ይሄ ምንድነው የሚሆነው 4.5 is almost 4500 በግራም ይሄን ያህል ማለት ነው። ስለዚህ እቺኛውን ምን ማድረግ እንችላለን 4500 times 22 ማለት ነው 22 ይሄ ማለት 36000 divided ይሄን ብናባዛው 99000 ማለት ነው። ይሄ ደግሞ ምንድነው የሚሆነው 0.364 ካሎሪ per gram degree Celsius ነው። አሁን እቺን ግራም እዚህ ጋር ስለቀየር ነው ወደ ግራም። ነገር ግን ምን ብለናል ቀደም የአንድ ካሎሪ 4.2 ጁል መሆኑን ካወቅኩኝ ይሄኛውን በዚህ ጋር መቀየር ይችላል። ይሄ ወደ ጁል ለመቀየር 36000 ካሎሪ ደግሞ ስንት ይሆናል እዚህ ጋር ወይ በዚህ መሄድ እንችላለን or ሌላ ሜትር መጠቀም እንችላለን። C is equals to let's say 0.364 times 4.2 joule over 1 divided by 1000 kilogram Kelvin ብናረግ ይሄ ማለት ደግሞ ምንድነው የሚሆነው 0.364 times ይሄኛውን ብንገለብጠው ምንድነው የሚሆነው 1000 በ1000 ማባዛት ማለት ነው። ይሄኛው 4200 ይሆናል። ለዚህ ይሄኛው መልሰን ስናረግ ምንድነው የምናገኘው ማለት ነው 1528.8 ጁል ፐር ኪሎግራም ዲግሪ ሴልሺየስ ይሆናል። በኪሎግራም ዲግሪ ሴልሺየስ እና በግራም ዲግሪ ሴልሺየስ የተለያዩ ናቸው ማለት ነው። ኦኬ Example 2. A piece of iron, number 2. Number 2. A piece of iron with specific capacity 500 joule per kilogram Kelvin dropped from height of 1000 ሜትር ላይ ወደቀ above the ground ማለት ነው።
then assuming all the heat energy is converted to the heat, the iron, what will be the raise in temperature of iron? ልክ ሲወርቅ ምንድነው የሚሆነው? ወደ heat energy ይቀየራል አይደለ? then find ምኑን ነው የምንፈልገው? the raise in temperature of iron. let's say G 10 meter per second square እንሰድ። እንግዲህ ምንድነው ከሆነ ነገር ላይ ነው የወደቀው። let's say ከዚህ ጋር ወደቀ። ልክ ሲወርቅ ሃይቱ ስንት ነው? 1000 ሜትር ነው። እዚህ ጋር ፖቴንሻል ኤነርጂ ነበረው። ልክ መሬት ሲደርስ ወደ ኬኔቲክ ኤነርጂ ይቀየራል። ነገር ግን ያው ሂት ይፈጠርና ሂት ስለሚፈጠር ሂት ኤነርጂ ኦር ኪው ይፈጠራል። ስለዚህ ከኪው እና ከዚህ ጋር ኤነርጂው ኮንዘርቭድ ያደርጋል ማለት ነው። ስለዚህ ፖቴንሻል ኤነርጂ at point A is equal to the heat energy at point B ጋር እኩል ይሆናሉ ማለት ነው። ስለዚህ ሲምፕሊ ምንድነው የምናደርገው? ይሄኛው ፖቴንሻል ኤነርጂ above is equals to heat energy at the ground ማለት ነው። ፖቴንሻል ኤነርጂ mgh, this is mc change in temperature መሆኑን እናውቃለን። ማስ በማስ ይጣፋል። ስለዚህ ምንድነው የሚቀረኝ? change in temperature is equals to gh over c ማለት ነው። then 10 times 1000 over specific heat capacity አለኝ divided by 500 ይሄኛውን በዚህ ጋር ባጠፋው 100 ሲካፈል 5 20 ዲግሪ ሴልሺየስ ነው ማለት ነው። መሬት ሲደርስ 20 ዲግሪ ሴልሺየስ ይሆናል። ኦኬ ኤግዛምፕል ሌላኛው ስለ law of heat exchange ይሄ በጣም መታወቅ ያለበት አንደኛው law of heat exchange law of heat exchangeን ለማወቅ በቀላሉ የተለያዩ ኮንቴነሮችን ሶስት ኮንቴነሮችን ወስደን ሶስት እቃ ወስደን ለምሳሌ ይሄኛው አንደኛው እቃ ነው። ከዛ ሌላኛው እቃ አለ። then ከነዚህ ጋር ደግሞ ሶስተኛው እቃ አለ ልበል። then ይሄ በጣም ሆት ቢሆን እዚህ ጋር ያለው ደግሞ ኮልድ ነው ብንል እዚህ ጋር ሁለቱን ብናደባለቅ እዚህ ውስጥ ያለውና ከዚህ ጋር ብናደባለቅ የሆነ ሚዲየም እናገኛለን አይደል? ሌላ ቴምፕሬቸር እናገኛለን። let's say temperature 1, this is temperature 2 and temperature 3 ማለት ነው። እንግዲህ ሆት ፕላስ ኮልድ ሚዲየም ይሰጠናል። የሆነ መካከለኛ ሙቀት ያለው ነው እናገኘው ማለት ነው። ለዚህ ከዚህ እንግዲህ law of energy ጋር ተጠቅመን ከዚህ ላይ የምናገኘው temperature 1 is greater than temperature 3 ይሆናል። ይሄን አይን ኮምፔር ብናደርግ temperature 3 ደግሞ greater than temperature 2 ይሆናል። ኦኬ ስለዚህ heat gain is equal to heat loss ጋር እኩል ነው ማለት ነው። let's say m1 c1 t1 ብትጠቀም t1ን ከማን ጋር ኮንሲደር ማድረገው? ከt3 ጋር ማለት ነው። minus t3 is equals to m2 c2 t3 ደግሞ ከማን ጋር ነው ማለት ነው? እዚህ ጋር t2 ጋር ነው ማድረገው ማለት ነው። this is my general equation of heat exchange። በቀላሉ እነዚህ ሜቶዶችን በመጠቀም ፎርሙላውን ድራይቭ አድርገን ይሄንን ማግኘት እንችላለን ማለት ነው። therefore አሁን ቀጥታ ወደ ምሳሌዎችን ወደ መስራት እንሄዳለን። okay it says what will be the final temperature? number 1 what will be the final temperature if 50 gram of water at 0 degrees Celsius is added to 250 gram of water
at 90 degrees Celsius. 90 degrees Celsius. ይልና what will be the final temperature? Okay. አሁን ይሄኛው በጣም ሞቃታማ ነው ማለት ነው። ይሄ ሆት ነው። ይሄኛው ደግሞ ኮልድ ነው ማለት ነው። this is cold. ለዚህ ኩሉን እና ሆትን አንድ ላይ ብንጨምር የምናገኘው ሌላ ሶስተኛ ቴምፕሬቸር ነው የምናገኘው። ከዚህ ያነሰ ከዚህ ደግሞ የሚበልጥ መሆን አለበት። the temperature should be greater than 0 degrees Celsius and less than 90 degrees Celsius. Therefore, our general formula is what? mc into T1 minus T3 is equals to mc T3 minus T2. ማሱ ተመሳሳይ ነው አይደለ? ስለዚህ ምንም እንትን የለንም። ማስ ኦኬ ተመሳሳይ የሚሆነው ስፔሲፊክ ሂት ካፓሲቲ what will be the final temperature of water? ስለዚህ c በc ማጣፋት እችላለሁ። m into T1 is what? 90 minus T3 is equals to this is m into T3 is T3 minus 0 ማለት ነው። this is what? ይሄ ከፍተኛ ስለሆነ የዚህ ማስ ነው የምወስደው 250 ግራም into 90 minus T3 is equals to 50 into T3 minus 0 ማለት ነው። ይሄኛውን ስናባዛው ስንት ነው የምናገኘው? this times this okay 22500 ማለት ነው minus 250 T3 ይሄኛው ሁለቱን ነው ያባዛው 50 this equal to 50 T3 minus 0 ስለዚህ ይሄኛው መተው እንችላለን times 0 ነው። ለዚህኛው ወደዚህ በወስዳት 22500 is equals to 50 T3 plus 250 T3 ማለት ነው. This is 22500 is equals to 300 T3 over 300 ይሄን ብናካፍል T3 is equals to 0 ይሄን በዚህ ብናጠፋው የምናገኘው this is almost 250 ለዚህ ብናካፍለው 225 ለ3 ብናካፍል 75 ዲግሪ ሴልሺየስ ነው የምናገኘው። ስለዚህ የቀድሞ ሂት ኤክስቼንጃችን የሂት ኤክስቼንጅ ፎርሙላ ተጠቅመን ይሄኛውን ማግኘት እንችላለን ማለት ነው። ይሄኛው ማግኘት እንችላለን። ኦኬ ሌላኛው ካሎሪሜትር ነው። ካሎሪሜትር ደግሞ እኔ Okay, what's calorimeter? Calorimeter እንግዲህ ዲፋይን ለማድረግ ስለዛ ነገሮች ማወቅ አስፈላጊ ነው ማለት ነው። ካሎሪሜትር ሲምፕሊ ምንድነው? ዲቫይስ ነው። አንድ ትልቁ የካሎሪሜትር ጥቅም ምንድነው? ስፔሲፊክ ሂት ካፓሲቲ ዲተርሚን ለማድረግ ማለት ነው። የአንድን ስፔሲፊክ ሂት ካፓሲቲ ዲተርሚን ለማድረግ ካሎሪሜትር ነው የምንጠቀመው። Meter is a device. It's a device used to determine a specific heat capacity of substance. ይሄ ነው definition። ይሄን እንግዲህ cylindrical cup ነው። እንትኑ ሲሊንደሪካል ካፕ ነው። እንደዚህ አይነት እንትን ነው። ሲሊንደሪክ ካፕ አለው። ከምንድነው? ከብራስ ነው የሚፈጠረው ማለት ነው። ከብራስ ነው የሚፈጠረው ወይ ደግሞ ከኮፐርም ሊሆን ይችላል። ኮፐር and brass which will ይሄ ምንድነው? በጣም ኢንሱሌትድ መደረግ አለበት። ለምንድነው? ቴምፕሬቸሩ ወደ ውጪ እንዳይሄድ ማለት ነው። ኢነርጂ ሉዝን አቮይድ ለማድረግ therefore energy loss avoid ለማድረግ ምን መደረግ አለበት? በጣም well insulated መሆን አለበት። well insulated መደረግ አለበት። ከዛ ውጪ ኤነርጂው ወደ ውጪ ስለሚሄድ ማለት ነው። ስለዚህ a method of finding a specific heat capacity using this method of mixture is known as ስለዚህ ይሄኛው
የዚህ ሚክስቸር ምክንያቱም በውስጡ ሌላ ሊኩዊዶችን በመጠቀም ነው የምንፈልገው። ይሄ ሜትድ ደግሞ ካሎሪ ሜትር ይባላል። ካሎሪ ሜትር ይሄ ሜትዱ ነው ማለት ነው። this is a methods to find the specific capacity of the water. ስለዚህ you can refer more on from your textbook figure 7.38 በጣም ሪፈር ማድረግ ትችላላችሁ። ከቴክስት ቡካችሁ ላይ ይሄንን ማግኘት ትችላላችሁ። ዘን ኤግዛምፕሎችን በካሎሪ ሜትርን በተመለከተ ደግሞ አንዳንድ ምሳሌዎችን እንሰራለን ማለት ነው። 60 gram number 1 60 gram copper calorimeter with specific capacity 390 joule per kilogram Kelvin contains 250 gram of water which is specific capacity of water is 4200 joule per kilogram Kelvin. This is at 10 degrees Celsius. At 10 degrees Celsius when 80 gram of an alloy at 110 degrees Celsius is dropped into the calorimeter. The resulting temperature is 20 degrees Celsius. What is the specific heat capacity of what? An alloy. የአሎዩን ስፔሲፊክ ካፓሲቲውን እንፈልግ። ኦኬ እንግዲህ ምንድነው የተሰጠን? ካሎሪ ሜትር አለን። ካሎሪ ሜትሩ 60 ይመዝናል። ከዛ በኋላ ውሃው ደግሞ 250 ግራም ኦፍ ዋተር ነው ውስጡ የገባው። ዘን ስፔሲፊክ ካፓሲቲ ያለን ቴምፕሬቸሩ 10 ዲግሪ ሴልሺየስ ነው። ስለዚህ ምንድነው የምንጠቀመው ማለት ነው? ሲምፕሊ የምንጠቀመው calorimeters and water gain heat energy። አሁን እዚህ ጋር ለየት የሚያደርገው ምንድነው ማለት ነው? calorimeters and water gain የሚያደርጉት እነዚህ gain heat while alloy lose heat energy. ይሄኛው heat energy lost ሲያደርግ ማለት ነው። ስለዚህ Q of gain is equal to Q of lost ማለት ነው። law of conservation of energy ተጠቅመው ማለት ነው። ስለዚህ ማን ነው እንግዲህ የምንጠቀመው? gain ያደረጉት ሁለቱ ናቸው። lost ያደረገው ያ ነው። ስለዚህ gain ያደረጉትን በዚህ ጋር ብናስቀምጥ let's say gain ያደረገው አንደኛው M3 C3 110 minus 20 is okay። ይሄኛው lost ነው የሚያደርገው። ስለዚህ እዚህ ጋር ምንድነው ማድረገው? ሶሪ አንድ ጊቨኑን ላውጣው። ጊቨኑን በደንብ እናውጣና ኦኬ ጊቨኑ let's say የመጀመሪያው ምንድነው? M1 ልበል 60 gram which is 0.06 kilogram ማለት ነው። specific heat capacity is የካሎሪሜትሩ 390 joule per kilogram degree Celsius. M2 is equals to 250 gram which is 0.25 kilogram ማለት ነው። specific የውሃው ነው ይሄ specific heat capacity of water 4200 joule per kilogram Kelvin.
T1 is equals to T2 የሁለቱ ማለት ነው which is 10 degrees Celsius የውሃውና የካሎሪሜትሩ ማለት ነው M3ው 80 ግራም which is 0.08 ኪሎግራም ማለት ነው then temperature 3 የአሎዩ 110 degrees Celsius ነው then we are requested to calculate C3 ነው የተፈለገው ማለት ነው ስለዚህ Q lost is equals to Q gain ማለት ነው Q gain which is M3C3 into 110 minus 20 ከሚዲየሙን የቀነስ ነው is equals to M1C1 into 20 minus 10 plus M2C2 20 minus 10 የሁለቱ ተመሳሳይ ስለሆነ ማለት ነው then C3 ምንድነው የሚሆነው ይሄኛውን over ብናደርግ C3 is equals to C3 is ይሄኛው M1C1 this is 10 plus M2C2 is 10 over ይሄኛው ማለት ነው M3 into ይሄን ስንቀንስ 90 ይመጣል 90 ከዚህ በኋላ እንግዲህ ሰብስቲዩት ማድረግ ማለት ነው M1 ማለት 0.06 times specific capacityያችን 390 times 10 plus 0.25 times 4200 ይባዛ በ10 over ይሄኛው ደግሞ 0.08 times 90 ማለት ነው then ይሄኛውን ስናባዛው ስንት ነው የምናገኘው 23.4 joule per kilogram kelvin plus 1050 ይመጣል joule per kilogram kelvin divided by 0.72 ይመጣል ይሄኛው then finally የምታገኙት ቁጥር 1490.83 joule per kilogram kelvin ይመጣል this is C3 therefore C3 is equals to 1490.83 joule per kilogram kelvin ይመጣል እንግዲህ ከካሎሪሜትራችን ጋር ተያይዞ ያለው ይሄን ይመስላል ማለት ነው now let's go to the heat changing state change state ለምንድን ነው change state እንግዲህ ስናጠና change states means simply the amount of heat energy that cause ምክንያቱም አንድ ነገር heat ሲያገኝ ምንድነው የሚሆነው ይቀያየራል አይደለ ለዚህ ግራፉን ብቻ ማየት እንችላለን ለዚህ ከርቮቹ ማለት ነው ይሄ ለሰይን ይመስላል የመጀመሪያው ሶሊድ ነው this is solid እዚህ ጋር solid liquid አለ which is parallel to the this axis ከዛ liquids አለ liquid እንደ ጋዝ አለ ስንት አለን ማለት ነው አምስት የሚሆኑ heat exchangeዎች አሉ Q1 Q2 Q3 Q4 and Q5 ማለት ነው ይሄ ማለት እንግዲህ the amount of heat energy that cause change of state but it is not visible in the rise or fall of temperature is called latent of heat ናቸው ማለት እነዚህ latent of heat ተብሎ ይጠራል ይሄ የማናስተውለው ነገር ግን ኤክስቼንጅ የሚያደርጉ ወይ ደግሞ ቼንጅ የሚያደርጉ ማለት ነው እንግዲህ ይሄ ለሁለት ይከፈላል አንደኛው latent of heat fusion ነው ሁለተኛው latent of heat vaporization ነው heat vaporization and latent of heat fusion ማለት ከሶሊድ ወደ ሊኩዊድ ነው ይሄ ደግሞ ከሊኩዊድ ወደ ጋዝ ማለት ነው solid to liquids and this is liquid to gas ማለት ነው latent of vaporization እንግዲህ የተለያዩ እንትኖች latent of heatአቸው የተለያየ ነው different materials has different latent of heat አላቸው ማለት ነው ለዚህ የመጀመሪያው ምንድነው ማለት ነው ይሄኛው latent of fusion ስናወራ the amount of heat needed to melt a unit mass of substance at melting point is called latent of fusion ይባላል ያኛው ደግሞ vapor እንዲያደርግ የሚያደርግ ነው ስለዚህ boiling point አለን boiling point is a point at which the body is
changed to a liquid and melting boiling point ይሄኛው ወደ ጋስ ሲቀየር ነው melting point ደግሞ ወደ liquid ማለት ነው melting point therefore melting point is the point at which the solid is changed into liquid and the boiling point is the point at which gas is liquid is changed into gas ሌላኛው ምንድነው sublimation ነው sublimation is the process of changing solid to gas ማለት ነው ለምሳሌ የካርበን ዳይኦክሳይድ ሶሊዱ ወደዚህ ቀጥታ ወዴት ነው የሚቀየረው ወደ ጋዝ ነው የሚቀየሩት ማለት ነው ሶ ምንድነው አሁን እዚህ ጋር heat need እዚህ ጋር ምንድነው Q1 ለዚህ ከጋዝ ከበረዶ ወይ ደግሞ ከአይስ ወደ ሊኩዊድ ሲቀየር ማለት ነው ለዚህ እዚህ ጋር ምንድነው ያለኝ MC change in temperature Q2 ግን ምንድነው የሚሆነው ማለት ነው Q2 ደግሞ M latent of fusion ይሄኛው MC change in temperature ይሄኛው M latent of vaporization and MC change in temperature the MC change in temperature M of latent of fusion MC change in temperature and M latent of vaporization and MC change in temperature እያለ ነው የሚሄደው ስለዚህ Q is equal ለምሳሌ M latent of fusion ምንድነው የሚሆነው ማለት ነው heat energy over mass latent of fusion ይሰጠኛል ማለት ነው ለዚህ ምንድነው ማለት joule in kilogram ይሄ የዩኒት ኦፍ latent of fusion and vaporization ተመሳሳይ ነው ማለት ነው vaporization ተመሳሳይ አይነት እናገኛለን then ይሄኛውን አንድ ኤግዛምፕል በጣም መሰረታዊ የሆነ ኤግዛምፕል ሰርተን እናየዋለን ለምሳሌ አንዳንድ መጽሐፎችን ሪፈር ስታደርጉ እንግዲህ ከ0 እስከ 100 ሊሆን ይችላል ከኔጌቲቭ እስከ 100 ሊሆን ይችላል በሁሉ እንግዲህ ሁሉንም በውስጡ የሚያጠቃልለው የትኛው ነው ብለን ስንወስድ ከኔጌቲቭ እስከ ከ100 በላይ ሲሆን ማለት ነው ለዛ ደግሞ ይሄኛው ኤግዛምፕል በጣም ወሳኝ ነው ማለት ነው ኤግዛምፕል ምንድነው የሚለው how much heat is needed how much heat is needed to how much is needed to change 20 gram of ice at negative 20 degrees Celsius to steam to steam at 120 degrees Celsius then ምንድነው ያለን እዚህ ጋር ለምሳሌ specific heat capacity of ice is equals to 2100 joule per kilogram Kelvin እንደገና specific heat capacity of steam አለን which is 2100 joule per kilogram Kelvin and specific heat capacity of water 4200 joule per kilogram Kelvin አለኝ ሌላኛው latent of fusion አለኝ which is 80 calorie per gram or equal to 3.36 times 10 to the power of 5 joule per kilogram and latent of vaporization is እነዚህ እንግዲህ ይሰጣሉ ቴስቶች ላይ then calorie per gram which is equals to 2.268 times 10 to the power of 6 joule per kilogram okay ምንድነው እንትን ያደረገው አይስ ከአይስ ቀጥታ ወዴት ነው ሄደው ማለት ነው ወደ ጋዝ ነው የተቀየረው ማለት ነው ለዚህ የመጀመሪያውን እንስራው የመጀመሪያው ምንድነው እንትናችን ማለት ነው Q1 ላገኝ therefore Q1 is equals to MC change in temperature ማሳችን ስንት ነው ማሱ ኮንስታንት ነው which is mass is 20 ወደ ኪሎግራም በቀየረው ይሄ ለስንት ማካፈል አለብኝ ለ1000 ማካፈል አለብን ስለዚህ 20 divided by 1000 into specific heat capacity የIC ነው ወስደው ማለት ነው የIC እዚህ ጋር እንግዲህ የስፔሲፊክ heat capacity of what IC ነው ወስደው which is ይሄ ማለት ነው 2100 ማለት ነው አሁን ቴምፕሬቸራችን ምንድነው እንግዲህ ስንሰራ እንደዚህ አይነት ኢኩዌሽኖች ሲኖሩን አንደኛው ከኔጌቲቭ እስከ 0 ከ0 እስከ 100
ከ100 እስከ ለምሳሌ 120 150 ሊሆን ይችላል ለዚህ ምን ቀንሰው የመጀመሪያው 0 ማይነስ ኔጌቲቭን ነው ቀንሰው ማለት ነው which is 0 minus negative 20 ማለት ነው እዚህ ጋር 0 minus negative 20 is 20 አይደለ ስለዚህ እዚህ ጋር 20 ከ20 ጋር ማጣፋት ይችላልኝ ስለዚህ 20 እንደገና እቺኛውን ከዚህ ጋር ማጣፋት ይችላልኝ ዘን የሚቀረኝ እዚህ ጋር ምንድነው 2 times 21 times 20 ማለት ነው ስንቀይረው ይሄኛው ምንድነው የሚሆነው ኦሬዲ ፖዚቲቭ ይሆናል ማለት ነው then finally የምታገኙት ቁጥር ይሄኛው ስናባዛው 42 በ2 84 10 then joule ማለት ነው this is q1 q2 m latent of fusion q2 formula here then 20 divided 1000 into latent of fusion ነው ማለት ነው 3.36 times 10 the power of 5 then 30 ከዚህ ላይ 30 ባጠፋ 2 ይቀረኛል አይደለ 2 ይቀረኛል ስለዚህ ምንድነው የሚሆነው 20 times 3.36 times 10 the power of 2 ማለት ነው ስለዚህ ይሄኛው ምንድነው የሚሆነው እቺን 0 ሳጠፋት 336ን በ20 ማባዛት ነው 336ን በ20 ሳባዛው ስንት ነው ማገኘው 6720 ጁል ይመጣል ማለት ነው ይሄኛው q2 ነው ማለት ነው q3 ማለት አሁንም mc change in temperature m ማለት ይሄ ነው divided by 1000 times specific capacity of water እንጠቀመው 4200 temperature 100 minus 0 ነው የሚሆነው ማለት ነው ልክ እዚህ ጋር ጠቅሼዋለሁኝ then አሁንም ምንድነው የሚሆነው then 20 ከ20 ጋር 10 በዚህ ጋር ባጠፋው 2 times 42 times 100 ማለት ነው ይሄኛው ስለዚህ q3 ምንድነው የሚሆነው ይሄኛው 8400 ጁል ማለት ነው q3 አገኘሁኝ አሁን q4 ይቀረኛል ማለት ነው q4 እና q5 and q5 q4 is ምንድነው የሚሆነው m latent of vaporization ላይ ደርሻለሁ then 20 divided 1000 times latent of vaporization latent of vaporization ስንት ነው 2.268 times 10 the power of 6 ነው ስለዚህ እዚህ ጋር 30 እዚህ ጋር 30 ባጠፋ then 20 times 2.268 times 10 the power of 3 ማለት ነው ስለዚህ ምንድነው የሚሆነው 2 times 2268 ማለት ነው ለዚህ እቺኛው q4 ምንድነው የምትሆነው እቺን ሳባዛት 45360 ጁል ይመጣል ኦኬ q5 mc change in temperature እዚህ ጋር 20 divided by 1000 times specific capacity የማንን ነው የምጠቀመው ማለት ነው የስቲሙን ነው የምጠቀመው የስቲሙ ስንት ነው 2100 ማለት ነው ሲባዛ ስፔስ change in temperature ምንድነው የሚሆነው 120 ሲቀነስ 100 ማለት ነው 120 ሲቀነስ 100 ስንት ነው የሚሆነው 20 ነው የሚሆነው therefore እቺኛውን 2 3 1 2 ስለዚህ 2 times 20 ዚጋ 20 ማለት ነው 20 አንድ 0 ስጠፋ ልክ ይሄ ነው የሚቀረኝ 2 times 201 ስንት ነው የሚሆነው 804 ይመጣል ማለት ነው 804 ኦኬ ጁል then totally q totally ምንድነው የሚሆነው q1 plus q2 plus q3 plus q4 plus q5 ማለት ነው እነዚህን ቁጥሮችን እንዳለ ስንደምራቸው የምናገኘው 62124 ጁል ይመጣል this is the total heat needed to change ice to the steam ወደዛ ለመቀየር ያንን ሙሉ ይፈልጋል ማለት ነው ስለዚህ ለዛሬው የነበረን ትምህርት ይሄ ነው መልካም ጊዜ